ከቅርብ ጊዜ ወዲህ በሀገሪቱ በፌደራል መንግስቱና በክልል መንግስታት መካከል ስላለው ግንኙነት በርካቶች የተለያዩ ሐሳቦችን ያነሱ ይገኛሉ። አንዳንዶች ክልሎች ከፌደራል መንግስት ጋር ተመሳሳይ አቋም ማራመድ አለባቸው ሲሉ፣ ሌሎች ደግሞ የክልል መንግስታት የራሳቸው የሆነ አስተዳደራዊ ነጻነት እንዳላቸው በማንሳት ይሞክታሉ። በጉዳዩ ዙሪያ የኢቤስ አዲስ ነገር ያነጋገራቸው ምሁራንም በመሰረታዊ ጉዳዮች ላይ ካልሆነ በስተቀር ክልሎች የፌደራል መንግስቱ ቅጂ መሆን አለባቸው የሚል መርህ የለም ብለዋል። በዚህና ባለፉት ከሁለት አስርት ዓመታት በላይ በሀገራችን እየተተገበረ ስለሚገኘው የዘውግ ፌደራላዊ ስርዓት አተገባበር ላይ ሪፖርተራችን ኤርሚያስ በጋሻው የዘርፉን ምሁራን አነጋግሯል። ዘመናትን ካስቆጠሩ የአህዳዊ ስርዓቶች ማብቂያ በኋላ ኢትዮጵያ የፌደራላዊ ስርዓተ መንግስትን ከሚከተሉ ሀገራት መካከል አንዷ በመሆን ከሩብ ክፍለ ዘመን በላይ አስቆጥራለች። በአገሪቱ ከሁለት አስርት ዓመታት በላይ እየተተገበረ የሚገኘው ዘውግን መሰረት ያደረገው ፌደራላዊ ስርዓት ከጽንሰ ሐሳብ እስከ አተገባበር ባሉታም ሆነ ባውንታ ብዙ የተባለለት ነው። አገራዊ አንድነትን ሸርሽሯል፣ አያስፈልገንም ከሚሉት ጀምሮ አተገባበሩ እንጂ በራሱ መጥፎ አይደለም እስከሚሉ ወገኖች ድረስ በርካታ ሐሳቦች በስርዓቱ ላይ ይነሳሉ። በዚሁ ጉዳይ ላይ አነጋገርናቸው በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህሩ ዶክተር ሰለሞን መብሬ የፌደራላዊ ስርዓቱ በመሰረቱ ለሀገሪቱ ጠቃሚ ቢሆንም አተገባበሩ ግን ችግሮች የነበሩበት ነው ይላሉ። ፌደራሊዝምን ጽንሰ ሐሳብ ወደ ተግባር በመቀየር ሂደት ውስጥ የፖለቲካ ስልጣን መሳሪያ አድርጎ የመጠቀሙ ነገር፣ ያንን ደግሞ ያየነው ባለፉት ዓመታት ያየነው ጉዳይ እየተመነዘረ ፌደራሊዝም የሚባለው በየደረጃው እየተመነዘረ ከከፍተኛ የመንግስት ባለስልጣኖች እስከ የወረዳ የቀበሌ ባለስልጣኖችና ተሿሚዎች ድረስ እየተመነዘረ ከጥቅም ስልጣንን ከጥቅም ጋር በማቆራኘት በዛ ሂደት ውስጥ ብዙ ምስቅልቅሎችን፣ ችግሮችን የመፍጠር አካሄድ ይታያል። በኮተቤ ሜትሮፖሊታን ዩኒቨርሲቲ የፌዴራሊዝም መምህር የሆኑት ዶክተር አየነው ብርሃኑ በበኩላቸው የዘውግ ፌዴራላዊ ስርዓቱ መተግበር በጀመረበት ወቅት አማራጭ አልነበረው ቢሆንም ተቋማዊ ጥንካሬ በሌለበት ሁኔታ በአግባቡ ባለመተግበሩ ግን ትክክለኝነትን አጥቷል ይላሉ። እውነተኛ ፌዴራሊዝም አልነበረም ማለት ይቻላል። መሬት ላይ ያልወረደ ህዝቡ ሙሉ በሙሉ ያላመነበት ስርዓት ከላይ ብቻ ፖለቲካል ኤሊቱ ተስማምቶ ወደ ታች ያወረደበት ስርዓት እንደመሆኑ መጠን መሬት ያልያዘ በአንድ እግሩ ያልቆመ ስርዓት ነው ማለት ይቻላል። ሌላው ከዚህ ጋር ተያይዞ አስፈላጊውን ኮንዲሽን ራሱ አሟልተናል ወይ እንደ ሀገር ይህን ፌዴራል ስርዓት ስንከተል? ለምሳሌ የፌዴራል ሶሳይቲ የሚለውን ገንብተናል ወይ? በልዩነት የሚያምን ተሻሽሎ መኖር የሚችል ህዝብ በፌዴራል ስርዓት ውስጥ ህዝብ ፈጥረናል ወይ? እሱ አንድ ነገር ነው። ፌዴራል ሶሳይቲ የሚለውን ፈጥረናል ወይ? ሌላው ደግሞ አስፈላጊውን ተቋማት ራሱ ገንብተናል ወይ? ለዚህ ፌደራል ስርዓቱ ዘለቄታ እንዲኖረው አስፈላጊውን ተቋማት ገንብተናል ወይ? ከቅርብ ጊዜያት ወዲህ በሀገራችን ፌደራላዊ ስርዓት ላይ በተለያየ መልኩ ከሚነሱ ሀሳቦች መካከል በፌደራልና በክልል መንግስታት መካከል ያለው ግንኙነት ይገኝበታል። የዘርፉ ምሁራን እንደሚያነሱት በተለያዩ አይነቶች ሊተገበር የሚችለው የፌደራላዊ ስርዓተ መንግስት የማዕከላዊና የክልል መንግስታት በጋራ የፖለቲካ ስርዓት የሚገነቡበት መሆኑን ይጠቅሳሉ። ከዚሁ ጋር በተያያዘም በክልል መንግስታትና በማዕከላዊ መንግስት መካከል ስለሚኖረው ግንኙነት የተለያዩ ጽንሰ ሀሳቦችና በተለያዩ ሀገራቶች ደግሞ የተለያዩ የህግ ማዕቀፎችና ልምዶችም እንዳሉ ምሁራኑ ይጠቅሳሉ። አነጋገርናቸው የዚሁ ዘርፍ ምሁራን የፌዴራሉና የክልል መንግስታት ህጋዊና ሰላማዊ ግንኙነት እንዲሁም በመሰረታዊ ጉዳዮች ላይ መግባባት ካላቸው ክልሎች የግድ የፌዴራል መንግስቱ ቅጂ መሆን የለባቸውም የሚል ሀሳባቸውን ሰጥተውናል። ፌዴራሊዝም አንዱ አላማ ምንድን ነው? የተለያዩ አስተሳሰቦችን፣ የተለያዩ ጉዳዮችን በተለይ ደግሞ የአካባቢ አስተዳደሮችም ፍላጎቶችን ለማስተናገድ ነው። ነገር ግን እጅግ በጣም መሰረታዊ በሆነ መልኩ የሚለይ ወይንም ለምሳሌ ስለ አንድ ሀገር ሉዓላዊነት፣ ስለ አንድ ሀገር አንድነት፣ የዜጎች ክብር፣ ነፃነት፣ መብትና በተለይም ደግሞ የህግ የበላይነትን በተመለከተ በእነዚህ ጉዳዮች ላይ የተለየ
علامة وينم يتلية في اللاغوت ينور عشوال بلو مقامت هاي تشالي بفيدر سرات وست عند مره عند principle اللي وصلين مشلو عندنا وهي سلاماوي يكللنا يفيدر المنغسي كنمينات عندهم بكلوش مكاكل سلاماوي قرنينات منور على بس لفيدر سراتو متنكر يفيدر الكلوش بتلي بسلط المنغرات وست يبوليسي لابراتوري ويمي ديمقراسي لابراتوري تابلو يتاسبالو بأمريكا لمسالة بفيدرال منغستي وتا بوليسي كاربن كوبيون عليهم كللوش ميتاجبروت براساتشو كونتيكست لوت أوت ويميراساتشو بوليسي ديفلوب ما نكشيلالو كذي أنا تاريخ توبيا كللوش شيء مينات شو توال ويه ميلاو كللوش بفيدرال درجة ميوتو بوليسي يا بوليكان يا بوليسي قدرتش ملو ملو يمسفسا ويم بوليسي كوبي مارك تريندرين برو ይህም የተመሰረተው በመንደር ነው ቀደም እንዳልኩት አንካራ የፓርቲ ስትራክቸር ስለነበረ ነው ልዩነት መኖሩ በጥፎ አይደለም ግን ይሄ ወደ ፌደራል ስርዓቱ መደጋላ በሚጥልበት መንገድ አይደለም ክልሎች የሚላዩት በፖሊሲ ነው በማስፈጸም ሂደት ውስጥ ነው እንጂ የፌደራል ስርዓቱን በተመለከተ ኮመን ራይ ያላቸው ያንን አገሪቷን እንደ ሀገር የመናድ አገሪቷን የስርዓት አደጋ ላይ ይመጣል ሁኔታ ግን እስከዛ ኤክስቴንድ መደረግ የለበት እነዚህ ሞራን የፌደራላይ ስርዓቱን አስፈላጊነት ያሰመሩበት ሲሆን ተቋማዊ ጥንካሬ በመርህና በህግ ላይ ተመሰረተ የክልሎች እርስ በርስና ከፌደራል መንግስት ጋር ያለ ግንኙነት እጅግ ጊዜ የማይሰጠው መሆኑንም ይጠቁማሉ።